የኦሮሚያ ህብረት ስራ ባንክ ለውብ ህይወት ይቆጥቡ በሚል ለዘጠኝ ወራት ለቆጠቡ ደንበኞቹ የእጣ አወጣጥ መርሃ ግብር አካሂዷል። በእጣውም ከ350 ብር በላይ የቆጠቡ የባንኩ ደንበኞች ተጠቃሚ መሆናቸውን የባንኩ ምክትል ፕሬዚዳንት ደሳለኝ ኃይሉ በመርሃ ግብር ወቅት ገልጸዋል። ይህም የታችኛውን የህብረተሰብ ክፍል ተደራሽ ለማድረግ እንደሚረዳም አንስተዋል። ባንካችን የኦሮሚያ ህብረት ስራ ባንክ ላለፉት 9 ወራት ስራ ላይ አውሎት የነበረውን በቁጠባ ላይ የተመሰረተ የማበረታቻ ሽልማት ለማውጣት ነው። ደንበኞቻችን ከ350 ብር ጀምሮ በቆጠቡት ልክ የሎተሪ ወይ ደግሞ ሎቶ እጣ ይላክላቸዋል። በዛ እጣ መሰረት ዛሬ ደግሞ በብሔራዊ ሎተሪ አስተዳደር የእጣ ማውጣት ስነ ስርዓት ተከናውኗል። በአጠቃላይ የቆጣቢ ባለ እድለኞች ደንበኞቻችንን ባለሽልማት ለማድረግ የተደረገ ነው። የኦሮሚያ ህብረት ስራ ባንክ ምክትል ፕሬዚዳንት ደሳለኝ ኃይሉ መርሃ ግብሩ የባንኩን ቆጣቢ ደንበኞች ለማበረታታት ያለመ መሆኑን ተናግረዋል። በተጨማሪም ባንኩ ባመቻቸው እድል በመጠቀም ደንበኞችን ከመሸለም ባሻገር የቁጠባ ባህላቸውን ለማዳበር እንደሚረዳ የገለጹ ሲሆን በቀጣይም ከደንበኞቹ ጋር በቅንጅት ለመስራት ማቀዱን ተናግረዋል። ያለን ሀብት ውስን በመሆኑ ካልቆጠብን ወደ ኢንቨስትመንት መቀየር አንችልም። ነገር ግን ብዙ ጊዜ ከማበረታቻ ጋር የሚደረጉ ነገሮች ዜጎችን ያነሳሳሉ። ይሄ ቤትም ዓለም የሚደረግ ነገር ነው። ስለዚህ ቀላል ነገር አይደለም። ከ350 ጀምሮ ለቆጠበ ሰው ባለ 2 መኝታ ቅንጡ አፓርትመንት ባለ እድለኛ መሆን፣ የመኪና፣ የባጃጅ፣ የሌሎችም እጣዎች ባለ እድል መሆን ቀላል ነገር አይደለም እና በቀጣይነትም ይህንን መርሃ ግብር አስፍተን እንቀጥላለን። ባንኩ አሁን ላይ 611 ቅርንጫፎች እንዲሁም 9.5 ሚሊዮን ደንበኞች እንዳሉት በመርሃ ግብሩ ላይ የተገለጸ ሲሆን ከአጠቃላይ ደንበኞቹ ከ102 ቢሊዮን በላይ የቁጠባ ገንዘብ መሰብሰብ መቻሉ ተገልጿል። ይህም የፋይናንስ አገልግሎት ተደራሽነትን ለማስፋት እንደሚረዳ ምክትል ፕሬዚዳንቱ ገልጸዋል። ይህንንም በመዲናችን በአዲስ አበባ ከሚያደርገው ሰፊ እንቅስቃሴ ባሻገር 80% ወይ ደግሞ ከ80% በላይ ቅርንጫፎቹን በተለይ ከፋይናንስ አገልግሎት ርቀው የሚገኙ የገጠሩ የህብረተሰብ ክፍሎች ያሉባቸውን ቦታዎች በመድረስ ህብረተሰባችንን የፋይናንስ አገልግሎት ተደራሽ በማድረግ ሂደት ውስጥ ላቅ ያለ አገልግሎት በመስጠት ይገኛል። በዚህም መሰረት አሸናፊዎች 1 ባለ 2 መኝታ ቤት ዘመናዊ አፓርትመንት፣ 1 ዘመናዊ የቤት አውቶሞቢል፣ 2 ባለ 3 እግር ተሽከርካሪ፣ 30 ስማርት ቴሌቪዥኖች፣ 65 ስማርት ስልኮች ተሸላሚ መሆናቸውን በእጣ አወጣጡ ስነስርዓት ላይ ለማወቅ ተችሏል።